ስላገኘዋችሁ ደስ ብሎኛል። በዚህ ቀን በዚህ ሰዓትና ደቂቃ በዚህ ቦታ እንድንገናኝ ያደረገው ፈጣሪ ስለሆነ በቅድሚያ እግዚአብሔርን አመሰግናለሁ። እናንተ ማያቶቼ፣ እናት አባቶቼ፣ እህት ወንድሞቼ ከፍታችሁ ቆሜ በልጅነት አንደበቴ የመጣልኝ ሐሳብና አለ አይደል? የሆነ ግራ የሚገባኝ ነገር እንደልቤ እንድጠይቅና እንድናገር ስለፈቀዳችሁልኝ በጣም አመሰግናለሁ። ወላጆቼ ቀንና ሌሊት ለፍተው ደክመው እነሱ በልጅነታቸው ከተማሩበት እጅግ በብዙ እጥፍ የሚበልጥ ትምህርት ቤት እየከፈሉ ያስተምሩኛል። እኔም ድካማቸውን ተረድቼ ጠንካራ ነኝ፣ በትምህርቴም በጣም ጎበዝ ነኝ፣ ወደፊትም እንዲደሰቱልኝ ሁሌ ዲግሪ በዲግሪ ላይ ደጋግሜ ላስደስታቸው ለራሴ ቃል ገብቻለሁ። እንዴት ነው ምኞቴ? ጥሩ ነው? ምኞቴን ከወደዳችሁ ታጨብጭቡልኝ። አመሰግናለሁ። ትምህርት ቤት ግን አንድ ነገር ቅር ይለኛል። ምን መሰላችሁ? በቃ አለ አይደል? የኔ ስም እልፍ ነው፣ የጓደኞቼ ስም ደግሞ ሜሮን፣ ጋዲሴ፣ ጎይቶ፣ ቆጭቶ፣ ቀሚሶ፣ ሲርጋጋ፣ አረጋሽ ነው። ታዲያ አንድም ቀን የስማችን ትርጉም ለምን እንደተለያየ ተጠያይቀን አናውቅም። መጠያየቅም አያስፈልገንም። አንድ የሚደብር ነገር ንገራችሁ። የአንዳንዶቻችን ወላጆች ይሄ ዘር ከዚህ ዘር የመጣ ነው፣ ያ ዘር ከዚህ ጋር አብሮ መማር የለበትም ይሉናል። ደግሞ ተማሩ የምንላቸው አንዳንድ አስተማሪዎች ዘር እየቆጠሩ ሲሳደቡ መስማታችን ነው እና ይሄ አይደብርም? በጣም ነው የሚደብረው። አሁን ሰው ካደገ በኋላ እንደ ሞኝ ዘር እየቆጠረ ይናናቃል? እውነት በአንደኛው ክፍለ ዘመን እንደዚህ የሚያስቡትን ሰዎች በጣም ታዝበናቸዋል። እና ባካችሁ እህት ወንድሞቼ፣ እናት አባቶቼ፣ እነዚህ ጠቅላይ ሚኒስትራችን እንዳሉት ትልቅ የጋራ ሀገር ይዘው በትንንሽዬ ሰፈር የሚጣሉ ሰዎችን ተው በሉልን። ወዳችሁ ተፋቅራችሁ በልዩነታችሁ ተከባብራችሁ ሀገራችንን ታላቅ አድርጉልን። እርስ በእርስ እየተናቆራችሁ ለእኛ ለልጆቻችሁ ድሃ ሀገር አታስረክቡን። ያለ ስጋት የምንቦርቅባትን ሀገር ስሩልን። ፖሊስና ፍርድ ቤት የተቋቋመው የመንጋ ፍርድ ማየት ሳይሆን ለጣሉ ከተጣላችሁ ይሄ ካልሆነ ግን ፍርድን ለፍርድ ቤት ተው። እኛ የምንፈልገው የምናያቸው የአንዳንድ የረብሻ ሀገራት ህፃናት በስጋት እና በእግዚአብሔር ልለምናችሁ፣ እውነተኛ ልጆቻችሁን ከልባችሁ የምትወዱ ከሆነ ባካችሁ መለየትን ለኛ አስቀሩልን። የሀገራችንን የኢትዮጵያ አኩሪ ታሪክ ባህልና ወግ
ምግባር አስተምራችሁ በሀገራችን የምንኮራ ዜጋ አድርጉን። ደሞ ልጆች ናቸው ይረሳሉ ብላችሁ እንዳትዘነጉ አንረሳም ፈጣሪ ቃል ኪዳናችሁን ግቡና ታጨብጭባችሁ ቃሏን እንፈጽማለን በሉ ቃሏን እንፈጽማለን ቃሏን ቃሏን እንፈጽማለን ብላችሁ የጥበብ የቃል ኪዳን ጥበብሎች ስለሆነ አንድ ጊዜ ቆማችሁ ቃሏን ተቀበሏት የዚችን ታዳጊ ህፃን ቃል ቆማችሁ ከዚህ ከኢትዮጵያ ብሔራዊ ቲያትር እንደዚሁም በባህር ማዶ ያላችሁ በአገር ውስጥ ያላችሁ የህፃን እልፍ ቴዎድሮስ ተሾመ ዋው የሷን ቃል ኪዳን እንደምትፈጽሙ ቃል ገብታችሁልናል በአክብሮት በፍቅር በየቤቱም ያላችሁ እንድትቀመጡ እንጋብዛለን